ጠላት አንቺን ዊልቸር ላይ እንድትቀመጪ ሽባ ሊያረግሽ በጣም ያምሻል። እውነት ነው? እግርሽ ታማሚ ነው ወገብሽ? እውነት ነው? እግዚአብሔር እየመጣ የሚሄድ እውነት ነው? ብዙ ነገር ከእጅሽ ሲበተና ያለው ብዙ ነገር መስመርሽ ተዘግቶ ያለው ከጉልበትሽ በታች መሄድ እንዳትቺ መቀመጥ እንዳትቺ በጣም እጅግ እየፈራሽ ነው ያለሽ። እጅግ እየፈራሽ ከዛም ሀገር ያመጣኝ እግሬን እያመመኝ ነው መስራት አቅቶኝ የመጣሁት። ለዚህ ጋር ውጭ ሃሌሉያ እልልታ ጭብጨባ አጨብጭቡና ለእግዚአብሔር ክብር። ጊዮን ቲቪ ወርልድ ዋይድን ይከታተሉ። ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ጊዮን ቲቪ ወርልድ ዋይድን ይከታተሉ። ባደረከውልህ መመለስልህ አናታተ ሆይ መለሆነልህ። ከፍ አርጉ እጆቻችሁን። ሁሉ ሰው አይኑን ይጨፍን። ምክር ከባድ ነው። እግዚአብሔር ግን የተመከረባችሁን ምክር ያፈርሳል። የተመከረባችሁ ምክር ይፈርሳል። ከፍ አርጉ ነው ልጸልይላችሁ። 2014 15 16 እየተከተለ ነገራችሁን እያበላሸ ሲመከረባችሁ የኖረ የክፎች ምክር የተገለበጠ ይሁን። የተገለበጠ ይሁን። እግዚአብሔር ያኬጦፌልን ምክር እንዳፈረሰ እግዚአብሔር ሆይ ዛሬ ቃል አወጣለሁ። እኔን ቀብተ ከሆነ ባሪያ ከሆንኩኝ በሕዝብ ላይ የተመከረ ምክር የፈረሰ ይሁን። አሜን ላለ ይሁንለት። ቤታችሁ ላይ የተመከረ ምክር ይፍረስ። ጦንቃዮች የመከሩት ምክር ይፍረስ። ደጋሚዎች የመከሩት ምክር ይፍረስ። መተተኞች የመከሩት ምክር ይፍረስ። መውጣት መግባታችሁን ያልፈለጉ ማናቸውም ክፉ መካሪ በኢየሱስ ስም የፈረሰ ይሁን። ለክራ ዳፋንያስ የመከሩት ምክር ማናቸውም ምክር ማክረፈኒ ካፋራዲያስ ማንኛውም ምክር የፈረሰ ይሁን። ምክር ይፍረስ። ምክር ይፍረስ። ምክር ይፍረስ። ምክር ይፍረስ። እግዚአብሔር እንዲህ ብሎኛል፣ ምክርን አፈርሳለሁ። ጠላት አንቺን ዊልቸር ላይ እንድትቀመጪ ሽባ ሊያረግሽ በጣም ያምሻል። እውነት ነው? እግርሽ ታማሚ ነው ወገብሽ? እውነት ነው? እግዚአብሔር ሰው እየመጣ የሚሄድ እውነት ነው? የሚገርማችሁ ሽባ ሊያረጋት ብዙ ነገር ከእጅሽ ሲበተና ያለው እውነት ነው? ብዙ ነገር መስመርሽ ተዘግቶ ያለው እውነት ነው? ከጉልበትሽ በታች መሄድ እንዳትቺ መቀመጥ እንዳትቺ አሁን ኃይለኛ ስራት አለ ማንንም ማያውቀው እግዚአብሔር ዛሬ ለእናንተ ያልታየ ጠላት ያሰበባችሁን ይገለብጣል። የታሰበባችሁ ምክር ዛሬ ፈርሷል። አሁን እኔ አንድ ሰው ወንድና ሴት ከዚህ ስትወጡ የጠላታችሁ ምክር ፈርሶ እንደምትሄዱ አመኛለሁ። ያመነ አሜን ይበል። ለዘመናት ሲመከርበት የነበረ ምክር ፈረሰ። በጣም እጅግ እየፈራሽ ነው ያለሽው። እውነት ነው? እጅግ እየፈራሽ። ከዛም ሀገር ያመጣኝ አልስ እግሬን እያመመኝ ነው መስራት አቅቶኝ የመጣሁት። አረብ ሀገር ትፈታ ሰርተሽ እንዳትበይ።
ሰው እንዳትሆኚ እኔ የማየው የአምስት አመት ምክር ነው አምስት አመት ወነት ነው እኛ ሰፈር ነው ስለዚህ ወነት ነው ደፍተራ ደግመውባታል ስሟንና ፎቶዋን ወስደው ያስደገሙ አሁን ዛሬ ጉልበትሽ ይፈታል አሜን እውልሽ እግርሽ አብጦ እንዲቆረጥ ነው ጣላት ያሰበው ዛሬ ኢየሱስ ገለበጠው አሜን ታስረሻል ሁለቱም ምግርሽ ወነት ነው ሁለቱ ጉልበትሽ ታስሯል ወነት ነው ጉልበትሽ የደገሙባትን ደግምት ዛሬ አፈረስኳለ አሜን ዛሬ ማታ ስሚ ዛሬ ማታ ይሄ ህመም ላንቺ አይሆንም አሜን ወደ ጣላት ዞሯል ያዛርጉትና ጣላት ያሰበው ወደ ራሱ ዞረ በሉት አሜን እውላችሁ መሄድ አትችልም እግርሽ ታይዞ ነው ማየው እስቲ አሳይኝ ቆይ ተዋት ጨርቁን አሳይኝ እስቲ እግርሽ ይውተም ወጣታቅቶኛ እዚህ ጋ ነው ከዚህ ጀምሮ እዛ ሽንት ቤት ወድቄ ነበርና እግሬ ዛር እዚህ እዛ ሀገር ከዛ በኋላ ኪን ቤት ሄጄ ትንሽ ረፍት ታድርግበትና ደና ተሆናልሽ ተብሎ ትንሽ ደና ሆንኩኝ ከዛ በኋላ ግን እየተመላለሰ መስራት አቃተ እግዚአብሔር ያሳየኝ ሰው እንድረዳት የሰው ተረጅ እንድትሆን ቁጭ ብላ በዊልቸር እንድትሄድ ያደረገውን የተደገመባትን ይሄን ድግምት ዛሬ ማታ አፈረሰ አሁን መንቀሳቀስ በደንብ አትችልም እስቲ አሳይኝ ታክሲ ላይ ሰው ተራሱ በርዳታ ነው ወጣውትኝ ወደ ይው ተመልከቱ ይው ተመልከቱ ታይዛለች ይፍረሳ ይፍረስ ነይ ከኋላ ሰው ይሁንልኝና 1 2 3 እግሯ ይፈታ እግሯ ይፈታ 1 2 3 ደፍተራ ድግምት ሳት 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 መፈታት ይሁን ሚገርማችሁ እግዚአብሔር ዛሬ የናንተን ጣላቶች የመከሩትን አፍርሷል አሜን አጠገባችሁ ላለው ሰው ያዛርጉትና ምክር ፈርሷል በሉት ፈርሷል ያጅጄን እኔ ነኝ እኝ ነኝ ከኋላ ተብቋት የፈውስ ሰዓት እዩ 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 ድግምት ፈረሰ ድግምት ፈረሰ ሂድ ሂድ እግሯን ያስክ ሽባ ልታረጋት ዊልቸር ላይ ልታስቀምጥ በጌታ በኢየሱስ ስም እዩ እዩ ሲፈታ እዩ ሲፈታ ከጉልበቷ ላይ ጥቁር ነገር ሲነሳ አለው ሳት ዳይ በኢየሱስ ስም ሂድ ሂድ ልቀቃት ዛፕራታ ካፋራ ሳታ ካፋ ፈታኋት እዩ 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 ተመልከቱ እጃችሁን ዘርጉ አንድ መንፈስ ቅዱስ አመሰግናለሁ አመሰግ ጉልበቷ ኦፕሬሽን እንዲሆን የተደረገ ሴራ ዛሬ ተገለበጠ ሰው እንዳይቶን ኑሮ እንዳይቀናላት ከጇ ባዶ እንድትሆን የተሰራ ሴራ ዛሬ ተገለበጠ ያጅጄን አጨብጭው ለኢየሱስ ሂጂ ተንቀሳቀሽ በደንብ ሩጭ አሩጧት እልልታ ጨብጨው ይሄው እልልታ ጨብጨባ ነይ ወደኔ ፈታት ኢየሱስ አረ ይሄ በጭ በጭ ለእግዚአብሔር አይሰራም እሺ ወደ ላይ በደንብ ደስተኛ ነሽ አሁን እንደዚህ አትይም ነበር እሺ ቁጭ በይ ትመጥጭ ያየውክ ነበር አንተ ስትጸልይልኝ እዛ መሃል ላይ ሆኜ እና በህልሜ ያየውክ ነበር ለዛ ነው የመጣሁት እኔ ሁለት መጥቼ ነበር ዛሬ ነው የተኛው የት ነው ያየሽው አረብ ሀገር አዎ በዩቲዩብ ነው መከታተለው ዛሬ ተፈታች አሜን አራበላው አሜን ስትልኮ ያንተም ነገር እስቲ የጣላት ምክር ፈርሷል በሉ አንዴ መቼም ባንች ላይ ይሆንም አሜን የሰው ተረጃ አትሆኝም አንቺ ራስሽ ትረጃለሽ እንጂ አ ክርስቶስ ስም ኃይል አለው 4 5 6 7 መፈታት ሆነ መፈታት ሆነ ሲዛጋ ደርሰሽ ነይ እዩ አራራራራራ አይ ክብር ለኢየሱስ ይሁን
እስቲ ውጪ እማያምን ስላለ እዚህ ጋር ውጪ ሃሌሉያ እልልታ ጭብጨባ ማይካን ኢየሱስ ተመለሽና ውጪ ደረጃ መውጣት አት እኔ እኮ እየተፈወሰች ስላየው ነው ውጪ እስቲ እልልልልልልልልልልል ከሙዚቃው ጋር እልልታ ጭብጨባ እልልልልልልል እልልታ ጭብጨባ የለም ወይኔ ሰው ላይ ምን ይችላል እኔ ግን በእግዚአብሔር ፊት ነው የምናገረው ደረጃ መውጣት አልችልም አጨብጭቡና ለእግዚአብሔር ክብር ነይ ውጭና ሳይ እልልታ ጭብጨባ ትሰጡም ለኢየሱስ መውጣት አትችም በፊታቶችም ደስ ብሏት እኮ ነው እናንተ እልልታ ጭብጨባ ለእግዚአብሔር ክብር የቤት ተቤት ተቤት እናንተ ላይ የተመከረ ምክር ዛሬ ጌታ ምስክር ፈርሷል አሜን ያለ ይሁንለት ዛሬ ይሄንን እምነት እንዲሆንህ ነው እግዚአብሔር መጀመሪያ በእናንተ ላይ የተመከረ ምክር ፈርሷል ያላችሁ እሚፈውስ ኢየሱስ ነው አሜን ድነሻል አው አው በጣም የምን ታክሲ ላይ ስመጣ ሰምረኩኝ ነው ደላይ አጨብጭባችሁ ለእግዚአብሔር ክብር ስጡ ጊዮን ቲቪ ወርልድ ዋይድን ይከታተሉ ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ጊዮን ቲቪ ወርልድ ዋይድ